عيوني حدش نقر كله فيها حليفة كبادو تلعيلة بلاي من مدقر እኔ እውነት ተናገር ካላችሁኝ ማለት ነው እስካሁን እንደዚህ አይነት ትራንዚሽን አላየሁም እዚህ ሀገር በቃ ጀነሬሽን ቱ ጀነሬሽን ጀነሬሽን ቱ ጀነሬሽን ትልቅ ለውጥ እየመጣ ነው ሰላም ሰላም ወደ ኪራ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ ያው ዛሬም እንግዲህ ለየት ባለ ሙዚቃ መተናል በተደጋጋሚ ኢንስታግራም ላይ ቲክቶክ ላይ እና ዩቲዩብ ላይ ጠይቃችሁኛል እንግዲህ በአላይ ሚል የትግረኛ ድሪል ሙዚክ ነውና እንግዲህ ባለፈው በኦሮምኛ ሰርቻለሁ ተዝካላችሁ ዲስክሪፕሽን ላይ አስቀምጥላችኋለሁ አሁን ደግሞ እንግዲህ በትግረኛ ድሪል ሙዚክ ሪአክት እናደርጋለን እስቲ ምን እንደሚመስል ምናምን ነገር አሪፍ የሚመስል ይመስለኛል ነው ዝም ብዬ ሳስበው ቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ ማድረግ ቻናሉን ያበረታቱ ቀጥታ ወደ ቪዲዮ አበሻ ሁድ ፕሬዘንት ሲችላዳ በለ ኢዚ ትራንዚሽን ሌላ ታሪክ ውስጥ ገና ከመጀመሩ ባለ ባለ ኦስቲ ቢከጅስ ሚራ ባ ነገር ግሪ ህጽ አነ ኩሁሉ ሻዕብ አለየ ባለን ኩሆኔ ሙከ ና ይቅይር ማነቴ ሰው ከሕጉ ሲለ ምንም ይሽፋ ይሽፋን ይሽፋ ልሕቡ ወይለ ባለ ምን ይመርሐኒ ባለ ምን ቋርጥኒ ባለ ምን ይመጽቅኒ ባለ ማንም የለይ ሀማ ምንድነው ምንድነው ትራንዚሽን ሌላ ታሪክ ነው አልቻልኩም በቃ አረ በሰማ የሰራህላቸው ልጅ ግን በጣም ኤዲቲንግ በጣም ይችላል ማለት ነው ትራንዚሽን አጠቃቀማቸው ኤዲት አደረጋቸው ምናምን ነገር የሌለ በቃ ለውጥ አለ እና በአለይ እንግዲህ በአለይ ብሎ ነው የጀመረው ምን ማለት እንደሆነ እስቲ ኮሜንት ላይ አስቀምጡልኝ ምንም ማቀው ነገር የለም እኔ በቃ ፎከስ ማድረግ ፍሎ ላይ ምናምን ነው why ቋንቋ ስለማናቅ ማለት ቢት ሌላ ታሪክ ውስጥ ገብቷል ቫይቡን አምጥተውታል የሆነ የጋንግ ቫይቡን የሆነ የዩኬ ድሪል ነገር ነው የሚመስለው አሰራራቸው ምናምን ማለት ነው እና የሆነ አውትፊታቸው ድሪፓቸው ያረ በሰማ የሚያበደ ምንም ቋንቋውን ራሱ ለማይሰማ ሰው አለ አሁን ባለፈው የሰራውበት ሙዚቃ ምንድነው የኦሮምኛው ድሪል ማለት ነው ጅሩዴጋ የሚሉ አሁን ቋንቋውን እኔ ምንም አልሰማም ኦሮምኛ ምንትንም ግን በቃ ፎከስ የምታደርጉት ፍሎ ላይ ነው እና አሁን ፍሎ ያበደ ነው ቢቱ ያበደ ነው በቃ ማለት ይዞኛል አሁን ተቆጣጥሮኛል ሲመስለኝ እኔ ብቻ ነኝ መጨናነቅ አይ ዝም ብዬ በራሴ ስተረጉመው ማለት ነው አትጨናነቁ ነገር ነው በቃ ብቻ እኔ ፍሎ ተመችቶኛል እኔ ለቋንቋው ግድ የለኝም በቃ ዋናው ፍሎ ላይ ነው ፎከስ ማድረገው ማለት ነው ማናት እቺ ደግሞ እስቲ ስንት ሆናችሁ ነው የሰራችሁት በአላይ ኤንቪ ካይ ኤፍቲ ሲሞ አለ መቋላ ሁድ መቋላ ሁድ ናቸው እሺ ጃልሜዳ ሁድ አለ ኳስ ሜዳ ሁድ አለ አሁን ደግሞ መቋላ ሁድ መጥቷል
ብዙ ሁዶች እየተፈጠሩ ነውና አይ ቲንክ የኛው ሲሞ መሰለኝ ደህደህ ቦለደ ፍተ ሻገ ዝነገር ዝና አይሆነ ሐልሽ ነገር ሁሉ የሐሊፈ ከባዱ ተለዓለ ለይ ምንም ደገ እኔ እውነት ተናገር ካላችሁኝ ማለት ነው እስካሁን እንደዚህ አይነት ትራንዚሽን አላየሁም እዚህ ሀገር በቃ ትራንዚሽን ኢፌክት አጠቃቀም ቪዲዮ ኤዲቲንግ በቃ ከተም ያረጉበት ቦታ ሹት የሚያደርግ በቃ ሁሉም ቪዲዮ ኤዲቲንግ ላይ በቃ እኔ ቃላቶች ለመናገር ያጥሩኛል በጣም በጣም ትልቅ ለውጥ አለ ማለት ነው እና የተቀረጹበት ቦታ ራሱ በቃ የሆነ ሁለት ቦታ ወይ ሶስት ቦታ ነው ግን ቦታውን በቃ በደንብ ነው የተጠቀሙበት በደንብ ማለት ነው ይህን ሳላ ደንቅ ማለፍ አልችልም እንግዲህ ምንም ማድረግ ማንም የለኝ ማንም የለኝ ህማ ማንም የለኝ የሚለው ነው ሙሉ ለሙሉ ሲጀመር ማለት ነው ዘፈኑ ትግረኛ ነው እና ማንም የለኝ የሚለው ነው መሰለኝ አሁን የሰማው ታማርኛ ማለት ነው እና ሙሉ ለሙሉ ትግረኛ ነው እንግዲህ ትግረኛ ለሚችሉ ሰዎች በቃ ሄ የሚገርም ነው በቃ እኔ ብቻ በቃ ደስ ይለኝ በደንብ በቃ ፊል አድርጌ እንትን ነው ነበር ላይሪክሱም ማለት ነው እና እስቲ በደንብ በቃ አጠቃላይ በአለም ምን እንደሆነና ለማስተላለፍ የፈለጉትን መልእክት አሪፍ በሆነ መንገድ እስቲ ኮሜንት ላይ አስቀምጡልኝ ትግረኛ በቃ በደንብ ይችላልው ተወላጅ ነኝ ለምትሉ ሰዎች ማለት ነው እሹ ታደር አረጋችሁ ራሱ አረ በስመ አብ ለዛሬ ነበረን ቪዲዮ እንግዲህ ይሄንን ይመስላል ዘና ፈታ እናላችሁ ተስፋ አድርጋለሁ እኔ በርግጥ በጣም ሁነት ሰርፕራይዝ ነው እንኩት በቃ 100% ሰርፕራይዝ ሆኛለሁ ጀነሬሽን ቱ ጀነሬሽን generation to generation ትልቅ ለውጥ እየመጣ ነውና በጣም በርቱ ላለው ወደ ሬቲንግስ ኔድ እንግዲህ በአለይ ያው እንትኑ አላቆ ምንም ትርጉሙንም አልገባኝም ግን ፍሎ ላይ ስንሄድ አብዷል ቢት ያበደ ነው አውትፊታቸው ምናን ያበደ ነው አለባበስ በቃ ቦታ አመራረጣቸው ራሱ ሶስት ቦታ ነው የመረጡት በቃ ቀለል ያለ ቪዲዮ ሆኖ ግን በጣም ተጠቅመውበታልና አቀራረጹ ላይ ሌላቹ አልችልም በቃ ኤፌክት አሰጣጥ ትራንዚሽናቸው ምናምን ዩኬ ድሪ በቃ በቃ ማለት ቃላቶች አጥሩኛል በጣም ውስጤን ማለት እንዲደርስ ነግሬያቸዋለሁ ቃላቶች አጥሩኛል ለማንኛውም በጣም ተመችቶኛል እና ያው እስቲ ግጥሙን ብቻ ባጭሩ ምን ለማለት እንደፈለጉ ምናምን መልእክቱን ኮሜንት ላይ አስቀምጡልኝ እኔ ለዚህ ክሊፕ ካስር ስምነት ባምሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ